ዛሬ የክስን ጉዳይ በተመለከተ የመጨረሻውን ክፍል እናያለን። እንግዲህ አማኞች በተለያየ ምክንያት በክስ ውስጥ ሊያልፉ ይችላሉ። ሰይጣንም በዋንኛነት ከሳሽ እንደሚቀጥርባቸው ተነጋግረናል። ሰይጣን ክርስቲያኖችን ለማጥቃት፣ አንገት ለማስደፋት፣ ሞገስ ለማሳጣት፣ ተቀባይነት ለማሳጣት፣ ልባቸውን የምሬትና የመራራነት ማዕከል ለማድረግ በማሰብ የመጨረሻው ምርጡ አብዛኛው ጊዜ የሚሳካው የጦርነት አይነት በክርስቲያኖች ላይ በአገልጋዮች ላይ የሚከፍተው ክስ ነው። ስለዚህ የክሱን ዓላማ መጀመሪያ ቀን ነግሬያችኋለሁ። ከዛ ክስ በህይወታቸው ኤክስፒሪየንስ የሚያደርጉ ሰዎች ምን አይነት ባህሪ እንዳላቸው ተነጋግረናል። ክስ የመጨረስ ምክንያት እንደሆነ፣ ክስ መንፈሳዊ ድንዛዜ ውስጥ የመግባት ምክንያት ማሳያ እንደሆነ፣ እንደዚሁም ደግሞ በተለያየ መንገድ ክስ የሚቀኑ ሰዎች ባህሪ እንደሆነ ባለፈው ሳምንት ስናገር ሰምታችሁኛል። ከመላኩ ሚካኤልም እንማር ብለን ተነጋግረናል። በዋንኛነት ዛሬ የምንመለከተው ምናየው ሰይጣን ግለሰቦችን፣ ወንድሞችን፣ እህቶችን በመጠቀም እና በተለያየ ሁኔታዎች ክስ በህይወታችን ላይ ሲከፍት እንዴት ነው እኛ ማስተናገድ ያለብን? ይህንን ክስ በመክሰስ ነው ማስተናገድ ያለብን? በጉልበት ነው? በእልህኝነት ነው? ወይስ በምን መልኩ ነው ይህን ጉዳይ ሃንድል እናድርገው የሚገባው የሚለውን ጉዳይ ዛሬ እንመለከትና ዳዊት በመዝሙሩ ላይ ስለ ከሳሾቹ የተናገረውን ቃል አይተን እንጨርሳለን። የዛሬውን ሐሳብ በዋንኛነት መጀመር መፈልገው በየትኛውም ጊዜ፣ በየትኛውም ሰዓት፣ በየትኛውም ሁኔታ ክስ በእናንተ ላይ በሚቀርብ ጊዜ በፍጹም ሐፍረት ሊሰማችሁ እንደማይገባ በማሳሰብ ነው። ምንም አይነት ክስ ሊቀርብባችሁ ይችላል። የትኛውንም አይነት የክስ አይነት ወደ እናንተ ሊመጣ ይችላል። በሚቀርብባችሁ ክስ ምክንያት ምንም አይነት ሐፍረት ሊሰማችሁ አይገባም። ከሳሾቻችሁ የቱንም ያህል ቢከሷችሁ ወደ አዳኛችሁ ነው እንጂ የሚያመጧችሁ፣ ወደ መዳኒታችሁ ነው እንጂ የሚያቀርቧችሁ፣ ወዴትም ወደ ሌላ ሊወስዷችሁ ስለማይችሉ ነው እንዳታፍሩ ምላችሁ። አመንዝራለች ያሏትን ሴት በመሰረቱ እሷ አልመጣችም፣ አመጧት እንጂ። ከሳሾቻችሁ አምጥተው የሚጥሏችሁ አዳኛችሁ እግር ስር ስለሆነ፣ ፈዋሻችሁ እግር ስር ስለሆነ፣ በየትኛውም ሁኔታና በየትኛውም ኬዝ ብትከሰሱ፣ በየትኛውም ጊዜ ብትከሰሱ፣ በተከሰሳችሁት ክስ ምክንያት ተከስሻለሁ ብላችሁ መፍራት፣ መሸሽ፣ መራቅ፣ መራቅን አማራጭ ማድረግ ሳይሆን መፍትሄው እነዚህ ሰዎች የሚችሉትን ያህል አቅም ተጠቅመው እናንተ ሊያዋርዱ፣ ሊያኮስሱ ወይም ደግሞ እንደዚህ ባለ የህይወት ሁኔታ አንገታችሁን ለማስደፋት ሞገስ ለማሳጣት እንኳን ቢሰሩ ያመነ ሰው ጌታውን የተከተለ ሰው መጨረሻው ከሳሾቹ ማክሲመም ወስደው ሊጥሉት የሚችሉት አዳኙ እግር ስር ስለሆነ በዚህ ሁኔታ እንደውም ያቺን አመንዝራለች ያሏትን ሴት ኢየሱስ እግር ስር አምጥተው ሲጥሏት፣ አዳኙዋ ጋር አምጥተው ሲጥሏት እሷ ስትድን ሚያስገርመው እነሱ ሳይድኑ ቀር። ከሳሽ ሆይ ልብ በል፣ ስትከሰኝ አዳኜ እግር ስር ትጥለኛለህ። እኔ ማስበው መከሰሴና የሚያሳስበኝ አዳኜ እግር ስር መውደቄ ሳይሆን የሚያሳስበኝ እኔን ከከሰስክ በኋላ በእኔ ጉዳይ ብቻ ተይዘህ አንተ ከአዳኙ እንዳትሸሽ ነው። ከእናንተ መካከል ኃጢአት የሌለባት ይውገራት ብሎ ሲል ጌታ እኔ እነሱም ብሆን እኔም አንዱ ነኝ ብዬ አብሬያት ነበር የምንበረከከው። ስለዚህ ይህን እንድታውቁ ያስፈልጋል። እንደነገርኳችሁ ክስ በሰይጣን የተቀባ ንግግር ነው። ክስ መንፈሳዊ ጦርነት ነው፣ መንፈሳዊ ውጊያ ነው። ስለዚህ ይህን መንፈሳዊ ውጊያ፣ መንፈሳዊ ጦርነት በጨለመው ዓለም የተቀባን አሉታዊ ንግግር ማቆም የምትችሉት
በክስ ህይወት ውስጥ ስትታልፉ ስትከሰሱ ከሳሽ ሲበዛባችሁ ስለ አግልግሎታችሁ ስለ ጸጋ ስጦታችሁ ስለ ህይወታችሁ ስለ የለተለት እንቅስቃሴያችሁ ከሳሾች ሲበዙባችሁ መገንዘብ ያለባችሁ አንድና ዋንኛ ነገር ቢኖር ይሄንን መቋቋም የምትችሉት በጸሎትና በጸሎት እንደሆነ ልትቃወሙት እንደሚገባ ከየትኛውም ክስ ጀርባ አጋንንታዊ እጅ እንዳለ እንድታቁና ጉዳዩን በቁጭትና በእልህ ብቻ ሳይሆን በፍርሃትና በአፍረት ብቻ ሳይሆን በመንፈሳዊ ተቃውሞ በጌታ በኢየሱስ ክርስቶስ ከዚህ ክስ ጀርባ ነገሬን ለማስጣል እኔን ለመግታት አገልግሎቴን ተቀባይነት ለማሳጣት ሞገስ ለማሳጣት የምትሰራ የጨለማ አሰራር የአጋንንት እጅ ስራ ይፍረስ ብላችሁ መቃወም አለባችሁ። ከየትኛውም ክስ ጀርባ አጋንንታዊ ተጽዕኖ አለበት። ሰይጣን ምንም እንኳን አብራዋችሁ ረጅም አመት ቢያገለግሉም የሆነ ሰዓት ይከራያቸዋል። ይሁዳ 3 አመት ተኩል ከኢየሱስ ጋር ኖሮ ሐሳብ አስገባበት እንደሚል የሆነ ሰዓት ሐሳብ ይከትባቸዋል ሰዎችን። ከገባበት ለት ጀምሮ ከተደራደረለት ጀምሮ ኢየሱስን አሳልፎ የሚሰጥበትን ቀን ይሁዳ ይጠባበቅ ነበር እንደሚል በማህበር ተገኝተው እናንተን አሳልፎ ወይም አኮስሶ ለመሳልና ለማሳየት every day አማራጭ እድል አቅጣጫ የሚፈልጉ በሰይጣን ፖሰስ የተደረጉ ኦብሰስድ የተደረጉ ሰዎች ሊኖሩ ስለሚችሉ ውጊያችን ደግሞ ከሚሞተው ስጋና ደም ጋር ሳይሆን አየር ላይ ካለው የመናፍስት ሰራዊት ጋር ስለሆነ የክፉ አለቆች ጋር ስለሆነ የመጀመሪያው መጸለይና መጸለይ የመጀመሪያው አማራጭ የመጀመሪያው መፍትሄ ነው መጸለይ ያለባችሁ። ጸሎት የማይመልሰው ነገር ስለሌለ ጸሎት እንደምታቁት በእግዚአብሔር ፊት መታየት ስለሆነ ጸሎት በእግዚአብሔር ፊት መራቆት ስለሆነ ጸሎት ራስን ለእግዚአብሔር አሳልፎ መስጠት ስለሆነ ጸሎት ከእግዚአብሔር ኃይልን የምንቀበልበት ስለሆነ በክሱ ምክንያት ከመደርስብን አሉታዊ የስሜት ስብራት ሐዘን አንገት መድፋትና ግራ መጋባት ራስ ምታት ስትረስ እና ሌሎች የማያስፈልጉ የህይወት አይነቶች ጋር ከመምጣት በጸሎት ነው የምትቃወሙት። ብዙውን ጊዜ ክስ ሲቀርብብን የቀረበብንን ክስ ለመወጣት ለመቋቋምና ከክሱ ለመውጣት አማራጭ ምናደርገው ማስረዳት ነው። ባስረዳን ቁጥር ላሉባልታና ለሐሜት በር እየከፈትን ባስረዳን ቁጥር ለሚበልጥ ሚስ አንደርስታንዲንግ ራሳችንን ኤክስፖዝ ያደረግን ነው የምንሄደው። ስለዚህ በመንፈስ ዓለም የሚደረግ ውጊያ ስለሆነ መቃወም አለባችሁ መጸለይ አለባችሁ። ለግላችሁ ብቻ አይደለም ባይ ዘ ዌይ ለዮናታን አክሊሉም ይሁን ለዚህ ቤተክርስቲያንና ራኢም ይሁን እንደ ቤተክርስቲያን አባላትና አገልጋዮች በእግዚአብሔር መንግስት ውስጥ አብሮ እንደተጠመደና ሸክም እንደሚካፈል አገልጋይ ክርስቲያን ሰይጣን ወቅት እየጠበቀ ጦርነት ይከፍትብናል ሊበትነን ሊያሸማቀቀን አንገት ሊያስደፋን ተቀባይነት ሊያሳጣን ውጤት እንዳናመጣ ሊያደርግ የደከምንበትን እንዳናይ ሊያደርግ ወቅት እየጠበቀ ከውጪ ሳይሆን ከውስጥ ከሳሾች ይቀሰቀሳል። የዚህን ጊዜ ማድረግ ያለባችሁ ፌስቡክ ውስጥ ገብታችሁ መሳደብ አይደለም እንዳትሳደቡ። ከዚህ ክስ ጀርባ ሚሰራ እጅ አለ መንፈሳዊ እጅ አለ አጋንንታዊ እጅ አለ። ያንን ነው መምታት ያለባችሁ ያንን ነው መቃወም ያለባችሁ። ምክንያቱም እግዚአብሔር ዘር ሲዘራ ጠላት እንግርዳድ ይዘራል። በህይወታችሁ የሚደርስባችሁን ክስ በተመለከተ ይሄን ካወቃችሁ በአገልግሎትም በቤተክርስቲያንም በሁለተኛ ደረጃ በክስ ውስጥ ስትታልፉ በእንደዚህ አይነት የህይወት ጦርነት ውስጥ ስትታልፉ
በሁለተኛ ደረጃ ማድረግ ያለብን ራሳችንን መመርመር። ምክንያቱም አብዛኛውን ክስ የራሱ መነሻ እውነት አለው። አብዛኛውን ክስ መነሻ እውነት አለው። መነሻ እውነት የሌለው ክስ የለም። To some extent የሆኑ ጉዳዮች ላይ እውነታነት አለው። በአብዛኛው ክስ እውነታነት አለው። እውነታነት የሌለው ክስ የለም። ከሳሻችን እኛን ለመክሰስ ሲነሳ የሚከሰን ውሸት ስለሆነ አይደለም። የሚከሰን ውሸት ስለሆነ ሳይሆን some piece of truth ስለያዘ ያንን እውነት ይዤ አጠቃቸዋለሁ ብሎ ስለሚያስብ ነው የሚከሰን። ራሳችንን መመርመር ያለብን የሚደርስብን ክስና ተቃውሞ የሆነ አይነት እውነታ ስላለው በክስ ውስጥ ስናልፍ በድርቅና አምብለስ ድንጂሰስ ነው ምናም ብለ አፍጥጠ ሳይሆን ትጸልያለህ። አንደኛ ምክንያቱም ያ የተከፈተብህ ክስ አንተ ሊመልስ ሊያጽናና ስለማይችል ሰው ሊለወጥ የሚችለው በጸሎትና ሰውን በመውደድ ነው። አንድ ሰው ልትቀይረው የምትችለው ከሰው አቆስሰው ሞገስ አሳጥተው ተቀባይነት አሳጥተው እጁ ላይ ያለውን ነገር አበላሽተ ሳይሆን የምትለውጠው ሰው ሊለውጥ የሚችል ሲጀመር እግዚአብሔር ነው። ከእግዚአብሔር በስተቀር ሰው ሊለውጥ የሚችል ማንንም የለም። ሁለተኛ አንተ ትጸልያለህ ሲቀጥል ወንድምህን ትወደዋለህ። ይሄ ሁለት ነገር ነው ሊለውጠው የሚችለው። ስለዚህ ክስ በሚቀርብብን ጊዜ በክሱስ በመናልፍ ጊዜ በሁለተኛ ደረጃ ማወቅ ያለብን ነገር ራሳችንን መመርመር አለብን፣ ማየት አለብን። ምክንያቱም የትኛውም አይነት ክስ የሆነ መነሻ እውነትነት አለው። ምክንያቱም ሰይጣን ከሳሽ ሲቀጥርባችሁ የሚቀጠሩት ከሳሾች የተከሳሽ ወዳጆች ናቸው ብዬ እንዳልኳችሁ እነዛ ወዳጆች ያቃሉ መውጫና መግቢያውን ስስ ፓርቱን ያቃሉ ዊክነሱን ያቃሉ። ስለዚህ ያንን ድክመትህን ተከትሎ ስለሆነ የሚከስህ በቃ በጌታ በኢየሱስ የወንድሞች ከሳሽ ተጥሏል ካሁን በኋላ እንደውም ምናምን ጂሰስ ኔም ዩ አር ዲፊትድ ምናምን ብለ አይሆንም። ራስን ተመረምራል። ሮሜ መጽሐፍ የሮሜ መልእክት ምዕራፍ 7 ቁጥር 18 ምን ይላል? የማደርገውን አላውቅምና የምጠላውን ያንን አደርጋለሁና ዳሩ ግን የምወደውን እርሱን አላደርገውም የማልወደውን ግን የማደርግ ከሆንኩ ህግ መልካም እንደሆነ መሰከራለሁ። እንደዚህ ከሆነ ያንን የማደርገው አሁን እኔ አይደለሁም በኔ የሚያድር ኃጢያት ነው እንጂ በኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና እኔ ያለው ሐዋርያው ጳውሎስ ነው። በኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ ካለ ጳውሎስ በጎ ነገር እንዳይኖር ካወቀ ከሳሽ ያንን በጎ ያልሆነ ነገር አንስቶ ነው የሚከሰው። ግልጽ ነው ማወራው ነገር? አዎ። እውነታነት አለው በየምል እንደዚህ ነው። በኔ ማለት በኔ በስጋዬ በጎ ነገር እንዳይኖር አውቃለሁ አለ። ኢቭን እማደርገውን አላውቅም አለ። እምጠላውን እንደማረግ አውቃለሁ አለ። እና እንደዚህ አይነት ችግር ውስጥ መግባቱን ይሄ ሐዋርያ በደንብ አውቋል፣ በደንብ ተረድቷል። በኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ አለ። ያ ማለት የሆኑ ድክመቶች የሆኑ ሰዋዊ ስተቶችና ችግሮች አሉብኝ። ስለዚህ ከሳሾቼ በኔ የሚኖረውን ይሄንን ድክመት ነው የክስ መነሻ መሰረት አድርገው የሚነሱት። ራሴ መመርመር ያለብኝ ለዛ ነው። እንደውም ኢሳይያስ 6 ላይ ስታነቡ አንደበታቸው በረከሰባቸው ሰዎች መካከል እገኛለሁ እኔ ራሴ አለ አንደበቴ እረክሶብኛል እኮ ነው የሚለው። አየ ዩ ሃቭ ቱ ኖ ራስን ማወቅ አለብህ። ፐርፌክት አይደለህም፣ አብሶሉትሊ ፐርፌክት አይደለህም። ስለዚህ ራስን መመርመር አለብህ። ሰዎቹ የሚያቀርቡት ነገር ሁሉ ውሸት ነው ማለት አይደለም።
መመርመርና ኮሬክሽን የሚያስፈልገውን ጉዳይ ላይ ኮሬክሽን ለመውሰድ ለመናዘዝ በእግዚአብሔር ፊት ንስሐ ለመግባት በሚቀርብብህ ክስ ጠላቶች አንተን ለማጥፋት የክስ ቀስት ሊወረውሩ ይችላሉ። አንተ ግን እሱን ተቀብለህ ለኑዛዜ ለንስሐ ለትምህርት ለእድገት አድርገህ ትቀይረዋል ትለውጣዋል። ራስን መመርመር አለብ እንጂ ስለሚጠሉኝ ነው ብቻ አይሰራም። የሚከሱኝ ሰዎች የሚከሱኝ ስለሚጠሉኝ ብቻ አይደለም፣ ስለማይፈልጉኝ ብቻ አይደለም። የቱንም ያህል ክስ የጥላቻ መገለጫ ቢሆንም በውስጡ ግን የተወሰነ እውነት ስላለው ያ እውነት ደግሞ እያደገ ሄዶ እንዳያጠፋኝ በጊዜ ላርመው ስለሚገባ እነሱም ያደርጉበትን የሚያቀርቡትን ክስ እኔ ወደ ኮንስትራክቲቭ ወደ ሆነ የህይወት ምዕራፍ መቀየር መቻል አለብኝ። ስለዚህ ራሴ መመርመር አለብኝ እውነትነት ስላለው ያሉት ነገር ጋር እውነትነት ሊኖረው ይችላል። ራሴ መመርመር ያለብኝ ሌላኛው ምክንያት መሳሳቴን ላላውቅ እችላለሁ። መሳሳቴን ላታውቅ ትችላለህ። ራስን መመርመር ያለብህ አንደኛ ራስን መመርመር አለብህ በሚለው ስር አንደኛ የሚቀርብብህ ክስ መነሻው እውነትነት አለው። ታዲያ ለምንድነው እውነትነት ካለው ለምንድነው ታዲያ ሲከሰስ አትክሰሱ ምትለኝ ዮናታን ብላችሁ አጠይቁኝ? By the way ይሄ ክስ ይሄ አሁን ያልኳችሁ ክስ ይሄ ቃ ተወስዶባችሁ ለማስመለስ ፍርድ ቤት ሄዳችሁበት ክስ አይደለም። ይሄ ተሰርቃችሁ ለማስመለስ ፍርድ ቤት ሄዳችሁ የከሰሳችሁትን ሰውዬ አትክሰሱት ያልኳችሁ አይደለም። ለማስመለስ የሚደረግ ክስ አይደለም። ሰውን ለማፍረስ በተለይ እንደዚህ አይነት ክሶች ባይተው ይሄን ትምህርት ሳስተምር ከሳሾች ያቃሉ። በሚያቀርቡት ወንጀላ ወደነሱ ኪስም ወደነሱ ዘላለምም ድንቡሎ አይገባም። የሰዎቹ መውደቅ ብቻ ነው ፋይናል ሪዛልቱ። እሱን ክስ ነው ያልኩ ያለሁት እንጂ ሴት ልጅ ተደፍራ ወይ ደግሞ ገንዘብ ተዘርፈ ምክንያቱም ሰዎች ደውለው ቆይ እንደዚህ ቢሆን አንከስም ቆይ እንደዚህ ቢሆን እኔ እሱን አላልኩም እኔ አልኩት ያምላክ ደካማ ነው ብለ የጀመርከው የቸርች ፖለቲካ ተው ነው ያልኩ ያለሁት። ግልጽ ነው ወይ ማወራጉን? አዎ በማገባ ገብተ ምዘባርቀው ጉዳይ ተው ነው ያልኩ። እሱንማ ቀበሌ ሰፈር ያደገ ሰው ያቀበታል። ዞሮ በክሱስ በማልፈበት ጊዜ አንደኛ መጸለይ አለብኝ፣ ሁለተኛ ራሴን መመርመር አለብኝ። ለምን? እውነትነት ሊኖረው ስለሚችል አንድ። ሁለተኛ ራሴን መመርመር ያለብኝ መሳሳትህን ላታውቅ ስለምትችል ነው። አንዳንዴ ትክክል ያደረግን መስሎን ያበጀን መስሎን ያስተካከልን መስሎን የገነባን ያቀናን መስሎን ረጅም ርቀት ስተት እንሄዳለን። እንደ ተሳሳትን እንዳጠፋን ሳንረዳ በዙሪያችን ያሉ ሰዎች ተረርተው አንዳንድ ጊዜ ልጆች ቤት ውስጥ ልብስ ስታጥቡ አብረው ያጠቡ መስለው እነሱ በዛ ጉዳይ ኢንጆይ ስለሚያደርጉ ግን ማገዛቸው ነው የሚሰማቸው። ሳሙናውን ያባክኑታል፣ ውሃውን ያባክናሉ፣ ግቢውን በጠቅላላ ጭቃ በጭቃ ያረጉታል። አዋቂ የሆነ ሰው ይሄ ነገር ትክክል ስላልሆነ ብሎ አንዴ ገብቶ ይመጅልክ ያደርጋል። ግልጽ ነው ማውራው። ስለዚህ አንዳንዴ መሳሳትን ሳታውቅ ተሳሳታል። ከቤት ጫማን አስረ ለመሳሳት ሳትወጣ ቆይ ዛሬ ተሳስቼ ልምጣ ብለ ሳትል ድንገት ግን ተሳሳተ መለሳል። ራስን መመርመር ያለብህ መሳሳትህን ላታውቅ ትችላለህና እነዚህ ሰዎች ያቀረቡት ነገር አንድም እውነታ ሊኖረው ይችላል፣ ሁለትም እውነታ እንኳን መኖሩን እንኳን ሳታውቅ መሳሳትን እንኳን ሳታውቅ ልትሳሳት ትችላለህ። በዛው በቁጥር 2 3ኛ ሐሳብ ለምንድን ነው ራስን መመረምረው? ራስን የምትመረምረው ያለህበትን ትክክለኛ ሁኔታ እንኳን ላትረዳ ትችላለህ። መሳሳትን ላታውቅ ትችላለህ። ያለህበትን ትክክለኛ ሁኔታ እንኳን ላታውቅ ትችላለህ። አንዳንዴ ባክ ያደረክ እንደሆነ ላታውቁት ትችላለህ። አንዳንድ ሰዎች ታቃላችሁ ባክ ያደረጉ መሆናቸውን ሳያውቁ ባክ ያደረጉ ለት ነው ያወቁት። አቤት የወጡ ለት ነው ያወቁት። እየወጡ መሆናቸውን አላወቁ።
እየጠፉ መሆናቸውን አላወቁ። ራስን መመርመር ያለብህ በምን አይነት ሁኔታ ውስጥ እንዳለ ላታውቅ ስለምትችል ነው። ማጥፋትህንም ላታውቅ ስለምትችል ራስን መመርመር። ቀጥሎ በዛው ስር ራስን መመርመርበት ምክንያት የስተቶችን ጥልቀትና ክብደት ላላውቅ ይችላል። አንዳንዴ ኤሌመንታሪ ነው ያለው ስተት በጣም ሆት ኢሹ ይሆናል፣ ሜጀር ኬዝ ይሆናል። እና አንዳንዴ የሚቀርብብን ክስ ከተሳሳተ ነው ትሩዝ ይኖረዋል፣ መነሻ ይኖረዋል። ያን መነሻ ግን እናንተ ስትሉት ያላችሁት ነገር ያደረጋችሁት ነገር ያን ያህል ሜጀር የሆነ ለውጥ ያመጣል ብላችሁ ላይሆን ይችላል ያላችሁት። ክብደቱና ቅለቱ ላትረዱት ይችላልላችሁ። ራሳችን መመርመር ያለብን በምንከሰስ ሰዓት ለዚህ ነው። ራሳችንን ከመረመር ማስተካከያው እናርጋለና ምክንያቱም ራሳችን መመርመር ያለብን ስለ መንፈሳዊ ሁኔታችን የምናስብበት ጊዜ ላይኖረን ይችላል። አንዳንዴ ቢዚ ትሆናለህ። ሩጫ ነው ሩጫ ነው ሩጫ ነው ሩጫ ነው። ጊዜ አይኖርህም ጊዜ አይኖርህም። ራስን የምታይበት ጊዜ አይኖርህም። የግል ኬዝ፣ የቤተሰብ ኬዝ፣ የበዓል ኬዝ፣ የአገልግሎት ኬዝ፣ በኬዝ ላይ በኬዝ ከዛ አንዳንድ ዊክነሶች ትዛይዱም ራሱ። ስለዚህ ከሳሾች በሚከሱ ጊዜ መታወቅ ያለበት ጉዳይ ራሳችንንም እንመረምርበት ጊዜ በማጣት ልንሳሳት እንችላለን። መጽሐፍ ሲናገር አልጋ ላይ ተኝተህ መንገድህን ሰልል ይላል። አልጋ ላይ ተኝተህ መንገድህን መሰለል ስታቆም ጣላት ወረዳ ልትገባ ትችላለህ። ያልሆነ ጉዳይ ብድጋርገ ኤክስፒሪየንስ ማድረግ ልትጀምር ትችላለህ። የዚህ ራስን የምትመረምርበት ጊዜ የእይታ ጊዜ፣ ራስን የምታይበት ጊዜ የጸሎት ጊዜ ነው የሚሆነው። በእግዚአብሔር መንፈስ ውስጥ በእግዚአብሔር ፊት ራስን የምታቀርብበት ጊዜ ይሆናል። ስለዚህ ድክመቶችን ለእግዚአብሔር የምትናገርበት፣ ራስን የምታራቁትበት ጊዜ ይሆናል። አንተነትን ለእግዚአብሔር የምትገልጥበት ጊዜ ይሆናል። ምክንያቱም ራስን ስትመረምርና ለእግዚአብሔር ማንነትን ስትገልጥ ማንነትን የምትገልጠው ከሱ ኃይል ለመቀበል በዛ በተከሰስክበት ጉዳይ በዛ በተወነጀልክበት ጉዳይ የሚረዳህን ጸጋ እግዚአብሔር ሰጥቶ እንደነገርኳችሁ መነሻ እውነት ይኖረዋል። ያንን ህይወት የምትወጣበትን አቅም ለመቀበል ራስን ማየት ራስን መፈተሽ ተገቢ ነው። ታዲያ ለምንድነው እውነት ከሆነ እውነታነት ካለው ከሳሽ ተከሳሽን የከሰሰው አብዛኛውን ጊዜ እውነታ ቢኖረው ነው ካልከኝ፣ እውነት ካለው ታዲያ ለምንድን ነው የማይከሰው ሚል ጥያቄ ይጠየቃል። አትቆጣ ነው? አትናገር ነው? ባይ ዘ ወይ ቁጣና ክስ ምንም አያገናኛቸው። ጫማና ኮፍያ ናቸው። ጫማና ኮፍያ ናቸው። ለምንድን ነው ታዲያ እውነትነት ካለው ማን ከሰው ካላችሁኝ፣ አንድን መሄድ አቅቶት ክራንች ላይ የተደገፈን ሰው እግር እኮ አይሰራም ብለ መጎተት አያስፈልገው። በህይወት ድክመት ውስጥ ያለ ሰው አንተ ስለ ድክመቱ ከምትነግረው በላይ ህሊናውና መንፈስ ቅዱስ በደንብ ይነግሩታል። የቸገረው ከድክመቱ እጁን ይዞ ያነሳው ሰው ሌባ እምለው ሌባ ምን አይነት ሌባ እንደሆነ እኔ ከምነግረው በላይ እሱ መርካቶ ስለሆነ ያሳይ ይችላል። እሳት የላሰ እንደውም ሊገረምበት ሁሉ ይችላል። what a revelation is this ምናምን ይዛም ይዛም ይዝ you are blessed ምናምን ሁሉ ልትል ይችላል። ምን አይነት ሌባ እንደሆነ የቸገረው እንዴት እንደሚያቆመው ነው እንጂ የፈለከውን አጥያተኛ ድካም ያለበት ሰው የፈለከውን የተሳሳተ ሰው ጠይቀው ፕሬስ ጋድ አይልም። በስተቱ ሁሌም ሪግሬት ያደርጋል፣ ይጸጸታል። ምናልባት አጥያቱ በስቶበት አቅም አጥቶ በአጥያቱ ተጽኖ ቀንበር ስር ወድቆ እሱን ሰብሮ የሚያነሳው ሰው ነው እንጂ ያጣው ማንንም ሰው። ሴተኛ ዳሪ ቤት ሄዶ አድሮ ሲወጣ ጠዋት ክብር ለጌታዩ ልዩ ጊዜ ነበረን አይልም አይልም። ተደብቆ ነው የሚወጣው። እውነት እሸት እንጂ እያፏጨ ጓደኞቹን ጠርቶ ዛሬ ያደርኩበት ኑላ ሳያችሁ ምናምን አይልም። ተደብቆ ማንንም እንዳያየው እንደውም ማንንም ከንቅልፎ ሳይነሳ በሌሊት ነው ወጥቶ የሚሄደው። እውነት እሸት ያ ማለት ማንም ደርሶ ስተቱን ከመንገሩ በላይ እግዚአብሔር በሰው ውስጥ ያስቀመጠው ህሊና የሚባል ሚዛን አለ ይነግረዋል። ይሄንን አቅም ያጣን አንድ ምስኪን ሰው
ደርሳ አንተ እንደገና እግሩን ይወዘወስክ እጁን ይወዘወስክ ምን ያህል ቆሜ እንደማይችል እንደሆነ ለማስረዳት ጥረት ማድረግ አይጠበቅብህ። በመሰረቱ ኢትዮጵያ ውስጥ ታቃለህ ህዝቡ ሁሉ ይካሰሳል። ፖለቲከኞቹ ይካሰሳሉ፣ ነጋዴዎቹ ይካሰሳሉ፣ ሁሉም ነው የሚካሰሰው። ፖሊሱ ይካሰሳል፣ ፓስተሮቹ ይካሰሳሉ፣ ምእመኑ ይካሰሳል፣ ብሔር ብሔረሰቦች ይካሰሳሉ። ራሱ ኑሯችን ራሱ የክስ የክስ በዚህ ቅባት የተቀባ ነው ሁሉም ይመስል ክስ በክስ ነው። ራሱ ባል ሚስቱን ይከሳል፣ ሚስት ባሏን ትከሳለች፣ የባል ዘመዶች የሚስት ዘመዶችን ይከሳሉ። a lot of ክስ ነው ያለው። የህይወት አይነታችን ሁሉ ነው ይመስል እዚህኛው አመት ላይ ቁጭ ብሎ እዛኛው ዘመን ላይ ያለውን መሳፍንት ይከሳል ይከሳል። ዞሮ ዞሮ እበሉኝ እናንተ ግን ላቅ ያለ ህይወት ነው የምትኖሩት። አሜን አሜን በሏ። አሜን ለዛ ነው እውነትነትም ቢኖረውም አንተ በስህተት ቀንበርና ስራት የተያዘን ሰው የተያዘበትን የስራት አይነትና የውድቀት አይነት ለማብራራት ጥረት ማድረግ የለብህ። ልጸልይለትና ልትወደው ነው የሚገባው። ሰይጣን ካህኑ ኢያሱን ሊከሰው ቀረበና ጥምጣሙ ቆሽሿል አለ። ጥምጣሙ ቆሽሿል ሲል ሂድ እግዚአብሔር ይገሰጻለውና ይሄ አለው ከሳት የተነጠቀ ትንታግ ነው አለ። ሁልጊዜ ሰይጣን ወንድሞቻችሁን ሲከስ እናንተ ማለት ያለባችሁ አሁን የገባበትን ውድቀት ሳይሆን ማውራት ያለባችሁ ያ ወንድማችሁ ትላንት የነበረውን በእግዚአብሔር ህይወት ውስጥ የነበረውን ቦልድነስ ስትሬንግዝ ነው ማውራት ያለባችሁ። ዲስ ክርስቲያኒቲ ወንድማችሁ እንዲህ ከመሆኑ በፊት የነበረውን ፐርሰናሊቲውን ስብእናውን ማንነቱን የነበረውን ስጦታ የነበረውን አቅም ነው እንጂ ማውራት ያለባችሁ። ሰይጣን አሁን እኮ በተጨባጭ ባይ ዘ ዌይ በተጨባጭ ጥምጣሙ እኮ ቆሽሽዋል። ጥምጣሙ እኮ ክህነት ነው። መቆሸሽ እኮ ሲን ነው፣ ኃጢአት ነው። ያ ኢያሱ እኮ የኃጢአት ችግር እንዳለበት እኮ ነው ሰይጣን የተናገረው። ለዚህ ነው እንደው መጽሐፉ ሲናገር ጥምጣሙን ቀይሩለታል። በቀጣይነት ጊዜ ወስደ ሰይጣን ከሳሽ ዳግመኛ እንዳይመጣ አርገ መመለስ እንዳለብን ነው የሚያሳየው። ስራ መስራት እንዳለብን ነው የሚያሳየው። ጊዜ ወስደ መቀየር ያለብህን አካሄድ መቀየር ያለብህን ውሎ መቀየር ያለብህን የህይወት እንቅስቃሴ ነው የሚያስተምረው። ከሳሽ ከከሰሰ በኋላ ሲሄድ ቁጭ በል ያንን ተግማምተ ቁጭ በል ቆሽሸ ቁጭ በል ከነነውር ቁጭ በል ማለት ሳይሆን ከላይቅ ላይ ነውርህን አውልቀ ለከሳሽ ዳግመኛ እድል ፋንታ ላትሰጥ መልስ በህይወትህ ያስፈልጋል። ይህንን ነው የሚያስረዳው። ስለዚህ እናንተም ልክ እንደ እግዚአብሔር ቃል ማድረግ ያለባችሁ ልክ አገልግሏችሁ አብራችሁ ዘምራችሁ አብራችሁ በህይወት ኖራችሁ ሮጣችሁ ስታበቁ የሆነ ቀን ያቅተውና ወንድማችሁ ፌል ሲያደርግ እህታችሁ ፌል ስታደርግና ክስ ሲቀርብላችሁ የክሱን ያመጣው ማንም ሊሆን ይችላል። መናገር ያለባችሁ ዛሬ የገባበትን የህይወት ውድቀት ሳይሆን ትላንት ከእናንተ ጋር በቆመና መንፈስ ቅዱስ በሱ በኩል ሼር ያደረጋችሁን መንፈሳዊ ባለጠግነት እሱን ነው መናገር ያለባችሁ። እሱን ከተናገራችሁ በኋላ የወንድማችሁን ወይም የእህታችሁን ከሳሽ በዚህ አፉን ካስያዛችሁ በኋላ ሲሄድ እጁን ይዛችሁ በክርስቲያናዊ ጨዋነት ዳግመኛ እንዳይከሰስ የህይወቱ አካሄድ ሊለወጥ የሚችልበትን አቅጣጫ አብሮ መስራት ነው ክርስትና። ክርስትና አንድ በጣም የምወደው አንደኛ ነው፣ አሁንም አንደኛ ነው አገልግሎት እና እንዳሁኑ ማህበራዊ ሚዲያ በጣም የለም መጽሔት ላይ አወጡት። እኔ እንደዚህ አልኩ፣ እኔም ማቀው ጀግና መሆኑን ነው አልኩ፣ እኔም ማቀው ኃያል መሆኑን ነው እንደዚህ መሆኑን አላውቅም። በቃ ሰይጣን የፈለገበት ሄዶ መደፋት ይችላል። የተከሰስንበት እውነታነት ያለው ጉዳይ እስከሆነ ድረስ አንዴ ስቻለሁ አልመለስም አይባልም። ሆያ ሆያ አይደለም ይሄ። አንዴ መጥቻለሁ አልመለስም የምትለው አንዴ ብያለሁ ብያለሁ በቃ ብያለሁ ካሁን በኋላ እንደውም ምንም አታመጡም አይባልም። እንደነገርኩ ነው በቃ። እኔ ይሄንን ስል ያልኩት የነገሩን ክብደት አልተረዳሁትም። እኔ ይሄን ነገር ያልኩበት አቅጣጫ ይሄ ነው። አም ሶሪ ለዚህ ለተፈጠረው ነገር ብለህ ኮሬክት ማድረግ ነው ያለብህ።
በሶስተኛ ደረጃ ይሄንን ካደረክ በኋላ ራስን ከመረመር ኮሬክሽን ኮንሰርክ በኋላ በሶስተኛ ደረጃ በየለቱ መማርን የህይወት ልምምድ ማድረግ አለብህ። ቆመ ከቀረ እዛው ከቆምክ ስታክ አደረክ ለመሳሳት ፕሮባቢሊቲ ይጨምራል። ለዛውም ከቆምክ በህይወት ኮሬክሽን ለመስጠት በጣም ነው የምትቸገረው። መማር አለብህ። አንዳንድ ስህተቶቻችን ከውቀት ማጣት ነው። አንዳንድ ስህተቶቻችን ከኤክስፒሪየንስ ማጣት ነው። አንዳንድ ስህተቶቻችን ከፍላጎት ማጣት የሚመነጩ ናቸው። ባለማወቅ ያጠፋናቸው ነገሮች በማወቅ ስለሆነ ማቆም የምንችለው በየለቱ መማር አለብን። ማደግን አማራጫችን ነው ማድረግ ያለብን። አንዳንድ ጊዜ ከኃጢአት እንዴት ማምለጥ እንደምንችል እንዴት በቅድስና መኖር እንደምንችል የሚረዳንን ነገር እንዴት በእግዚአብሔር ቤት እግዚአብሔርን እየመሰልን ልናድግ እንደሚገባ ካለማወቃችን የተነሳ ብዙ ስህተቶችን እንሳሳታለን። የድክመቶቻችን የስህተቶቻችንና ከሳሾቻችን መነሻ ያደረጉት እውነት አላዋቂነታችን ሊሆን ይችላል። የዛ ጥፋት የዛ ስህተታችን መነሻው ልምድ ማጣታችን ሊሆን ይችላል። ሲቀጥል በስተመጨረሻ ደግሞ ፍላጎት ማጣት ሊሆን ይችላል። የትኛው ነው የኔ ችግር የሚለውን አይተን ኮሬክሽን ለመውሰድ ይረዳናል። በአራተኛ ደረጃ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ቁጥር 25 ላይ በተቻለ መጠን ከከሳሽ ጋር ለመስማማት ጥረት አድርግ። እንደዚህ ያነባዋለሁ። አብርሃም በመንገድ ሳለ ከባላጋራ ጋር ፈጥነ ተስማማ። ባላጋራ ለዳኛ እንዳይሰጥ ዳኛውም ለሎሌው ወደ ወይንም ትጣላለ። እውነት ለሃለው የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣ። አንዱ ክስን መታቆምበት መንገድ መፍትሄ ከከሳሽ ጋር ፈጥነ መስማማት። በጌታ በኢየሱስም ኢን ጂሰስ ኔም ከዚህ ሰው የጀርባ ሚሰራ የሉሲፈር ነው የጥልቁ ብቻ ማለት ሳይሆን መፍትሄው አይ ያዩት ነው እንዴት እንደሚያደርገው አይኑ ላይ ታያለ እናም በለ ብቻ ሳይሆን ማለት ያለብህ ፈጥነ መስማማት አለብህ። እዚህ ውስጥ ያላችሁ አሸሮች ያስተናገዳችሁ ይያለ ሳታውቁት ድንገት ሰው ተታስቀይማላችሁ። ያ ሰው ያቺን ቀይማት ይዞ ይከሳችኋል። ብዙ ሰው ጋር ይሄድ ይከሳችኋል። ይሄን ጉዳይ ቶሎ ማቆም ካለባችሁ ፈጥናችሁ ከዛ ሰው ጋር መስማማት ነው። አም ሶሪ ይቅርታ ስላስደበርኩ ስላስቀየምኩ ይቅርታ። ይሄ አንዱ መንገድ ነው። ፈጥናችሁ ከከሳሻችሁ ጋር ተስማሙ። ለሚጠይቋችሁ ጥያቄ መልስ ለመስጠት ጥረት አድርጉ። አንዱ መንገድ ነው። አንዳንድ ጊዜ ግን ስትጥሩ እንዲህ አይነት መስማማት ላይመጣ ይችላል። እሺ ላይሏችሁ ይችላል። ዞሮ ዞሮ አንዱ መፍትሄ ነው፣ ሁሉ መፍትሄ አይደለም። ተማር፣ ተስተካከል፣ እርምት ውሰድ፣ ራስን መርምር፣ ጸልይ አይደል? በየለቱ ራስን ለማሳደግ ጥረት አድርግ፣ ዕውቀት ለማዳበር ጥረት አድርግ። በአራተኛ ደረጃ ከከሳሽ ጋር ተስማማ። ሰውን የምትሰሙት በጆሮአችሁ ሳይሆን ሰውየው ልባችሁ ላይ ባለው አቀማመጥ ነው ላችኋለሁ ሁሌ። ሰውየው ልባችሁ ላይ ተንሻፎ ከተቀመጠ ቀጥታም ቢያወራ ሸፋፋ ነው የምትሰሙት አይደለም? አንዳንድ ጊዜ ከሳሾቻችሁ ልብ ውስጥ ተንሻፋችሁ ልትቀመጡ ትችላላችሁ። ምንም ብትሉ ጠማማ ነው የሚሰሙት። በሰው ልብ ውስጥ ቀጥ ብላችሁ ከተቀመጣችሁ ጠማማን ብታወሩ በልቡ አቀማመጥ አቃንቶ ነው የሚሰማችሁ። ሊል እኮ የፈለገው እሱ አይኖ እኮ ቅንነቱን አቃለው መልካሙነቱን አቃለው ምናም እያልክ እያስተካከልክ ነው ብዙ ጊዜ የምትሰማው። ስለዚህ አንዳንድ ከሳሾቻችሁ ጋር በሰሚ በንግግር በወሬ በተለያየ ሁኔታ ጠማማ አቀማመጥ ትቀመጣላችሁ። ስለዚህ always blame ያረጋችኋል፣ always ይከሳችኋል። always ዲፓርትመንትን በተለያየ ቦታም ይሄ ሲያስቸግራችሁ ሄዳችሁ ከዛ ከሳሻችሁ ጋር ለመስማማት ጥረት ማድረግ አለባችሁ። መጽሐፉ ከእዳ ተነስተው ቢናገርም ከባላጋራ ግን መስማማት ከከሳሽ ጋር መስማማት አላስፈላጊ ዋጋ እንዳትከፍል ይጠብቃል። በአምስተኛና በመጨረሻ በክስ ውስጥ በመታልፎ ጊዜ በመጀመሪያ ጸልዩ፣ ከዛ ራሳችሁ መርምሩ፣ እድገትን አማራጫችሁ አድርጉ፣ ከከሳሻችሁ ጋር በፍጥነት ለመፍታት ሞክሩ። በአምስተኛና በመጨረሻው ጊዜ
ምክንያታዊ የሆነ አመለካከትን ያዙ። ሞክራችሁ ከከሳሻችሁ ጋር ያላችሁን ችግር ለመፍታት ምን አልባት በዛ ሙከራ ላይሳካ ይችላል። በተቻለ መጠን ምክንያታዊ የሆነ አመለካከት ለመያዝ ጥረት አድርጉ። ሚስአንደርስታንዲንግ ሊቀጥል ይችላል እና እንደዚህ አይነት ነገሮች ሊቀጥሉ ይችላሉ። እናንተ ማድረግ ያለባችሁ ምክንያታዊ የሆነ አመለካከት መያዝ አለባችሁ። ይሄንን በዚህ ምክንያት ይሄን በዚህ ምክንያት ይሄን በዚህ ምክንያት ይሄን ማረገው በዚህ ምክንያት ነው። በስሜት በእል በጉልበት አይደለም መያዝ ያለባችሁ፣ በምክንያት ነው ጉዳዩን መያዝ ያለባችሁ። ዳዊት በመዝሙር 109 ቁጥር 1 ላይ ቁጥር 20 ነው መጀመሪያ ምናነበው፣ እግዚአብሔር ለሚወነጅሉኝ ሰዎች በነፍሴም ላይ ክፉ ለሚናገሩ የሚከፍላቸው ይሄው ይሁን። ይሄ መዝሙር የዳዊት መዝሙር ነው። የዘመረው ስለሚወነጅሉት ሰዎች ነው፣ ስለሚከሱት ሰዎች ነው የዘመረው። ወዳጆቼ በመዝሙረኛው ዘመን ክስ መዝሙር ከወጣው በዮናታን ዘመን ክስ ስብከት ይወጣል ቢባል ቀርሊ ላይ ገባ። ዳዊት አንድ ሙሉ ቻፕተር ነው ስለ ከሳሾቹ የጻፈው የዘመረው። አሁን እኔ ዋናው ጉዳይ የመጨረሻውን ቁጥር እናነብና ነው የመጀመሪያውን ቁጥር እናነበው። የመጨረሻው ቁጥር ምንድነው የምትለው? በነፍሴ ላይ ክፉ ለሚናገሩ የሚከፍላቸው ይሄው ይሁን። በሌላ ትርጉም የሚለው በሚከሱኝ በሚከሱኝ ላይ በነፍሴ ላይ ክስ በሚያቀርቡ በሚከሱኝ ሰዎች ላይ የሚከፍላቸው ይሄ ይሁን ይላል። አንተ ቁጥር 1 የምስጋናዬ ምንጭ ይሆን አምላክ ሆይ ዝም አትበል። የሚከሱኝ ሰዎች አሉ፣ ክፉዎችና አታላዮች አፋቸውን ከፍተውብኛልና በውሸተኛ አንደበት ተናግረውብኛልና በጥላቻ ቃል ከበውኛል፣ ያለ ምክንያትም ጥቃት አድርሰውብኛል። ስወዳቸው ይወነጅሉኛል፣ እኔ ግን ቀደም የነገርኩ የነ ጸልይ ያለው አለና ግን ቀጥሎ ያለውን ጉዳይ እንነጋገራለን። ሲወዳቸው ይሄ ሰውዬ እንዴ በጣም ተቸግሯል። ሲወዳቸው እነሱ ይወነጅሉታል። በበጎ ፋንታ ክፋትን፣ በወደድኳቸው ፋንታ ጥላቻን ይመልሱልኛል። ሲወደው የጠላኝን ሰውዬ በዚህ ሰውዬ ላይ አለ ሲጸልይ እኮ ዳዊት ክፉ ሰው በላዩ ላይ ሹምበት እኔን እንደከሰሰኝ ልክ እንዲሁ እሱንም በቀኙ ከሳሽ አቁምለት። ፍርድ ፊት ሲገኝ በደለኛ ሆኖ ይገኝ፣ ጸሎቱም ለፍርድ ትሁንበት። እድሜው ይጠር ምንን አንብበው ምን ይላል? እድሜው ይጠር እድሜው ባይ ዘ ዌይ የተከሰሰ ሰው ጸሎት ነው። ክስ በሰዎች ልብ ውስጥ ምሬትንና በቀልን ይፈጥራል ያልኳችሁ ይሄንን ቻፕተር እያነበብኩት በጣም ነው የገረመኝ። የተከሰሰ ሰው የከሰሰኝ ሰውዬ በቀኙ ከሳሽ አቁምበት፣ ጸሎቱ ለፍርድ ትሁንበት፣ በላዩ ሹምበት፣ እድሜው ምን ያህል ቢበግን ነው ይሄ ሰውዬ ምን ያህል ቢያቆስሉት ነው ስወዳቸው ለወነጀሉኝ ምን ያህል ቢያቃጥሉት ነው ብዬ እየጠየቅኩ ነው። ይህን ሰውዬ እንዴት ቢያቃጥሉት እንዴት ርርድብን ቅጥል ርር ቢያረጉት ነው ይህን የጸለየው? ቀጥል። ሹመቱንም ሌላ ይውሰደው፣ የእሱን ሹመት ሌላ ይውሰደው። ልጆቹ ድሃ አደጎች ይሁኑ፣ እሺ፣ ሚስቱ መበለት ትሁን፣ ልጆቹ ይንከራተቱ፣ ለማኞችም ይሁኑ። ከፈረሰው ቤታቸው ይፍረስ። መፍረስ ብቻ አይደለም ከፈረሰው ቤታቸው፣ አትሊስት ፈርሶ እንኳን አይኑሩበት፣ ይሰደዱ። ያለውን ሁሉ እዳ ጠያቂ ወረሰው። የድካሙን ሰርቶ ሲያበቃ በአዳን ማያቃቸው ሰዎች መተው ይሰዱት። ለዚህ ሰው ማንም ሰው ምህረት አያድርግለት። ለደሃ ደግ ልጆቹ ሚራራይ ነው። ዘሩ ተለይቶ ይጥፋ፣ ስማቸው በሚቀጥለው ትውልድ ይደምሰስ። የአባቶቹ በደል በእግዚአብሔር ፊት ይታሰብ፣ የእናቱም ኃጢአት አይደምሰስ። ኃጢአታቸው ሁሉ ጊዜ በእግዚአብሔር ፊት ይኑር። ችግረኛውን ሰውዬ እስከ ሞት አሳዶታልና ምህረት አላደረገምና ከፈረሰው ቤቱ ልጆቹ ይሰደዱ። ቆስሏል። አንድ ሰው በድካም፣ አንድ ሰው በኃጢአት፣ አንድ ሰው በህይወት ችግር ውስጥ ሲገባ ቁስለኛ ነው። ይህንን ቁስለኛ እስከ ሞት ድረስ ያሳደደውን ሰውዬ ነው እንደዚህ ያለው።
እንደዚህ ያለው ለምንድን ነው ይሄን ያወራው ምን ብትባል ነው ይሄን የሆንከው ሲባል ቁስለኛውን ሰው እስከሞት አሳዶታል ያ ቁስለኛ ራሱን ማከም አይችልም ራሱን ማዳን አይችልም ራሱን መከላከል አይችልም ችግር ውስጥ ነው ያለው ችግሩ ሳንሰው ቁስለኛነቱን መሰረት አድርጎ እስከሞት አሳዶታልና ሚስቱ መበለትሁን ልጆቹ ይበተኑ በፈረሰው ቤት እንኳን እንዳይኖሩ ከቤት ወጥቶ ይሰደዱ ያፈራውን ሀብቱን እማያቃቸው ሰዎች እማያቁት ሰዎች መጥተው ይወሰዱበት ቅድም እድሜው አጭር ይሁን የጸለየው ጸሎት ለፍርድ ይሁንበት ይሄን ሁሉ አወራና ምክንያቱ ሲናገር ይሄን አለ ቀጥሎ ምን ይላል መራገምን ወደደ መራገምን ወደደ ወደ እርሱ መጣች ወደ እሱ መጣች አይ የወደድከው ነገር ይመጣል ባይዘው ያንተ በመባረክ ደስ አልተሰኘም በረከትም ከሱ ራቀች መርገምን እንደ ልብስ ለበሳት እርሷም እንደ ውሃ ወደ ውስጥ ሰውነቱ እንደ ዘይትም እሷ እንደ ውሃ ወደ ውስጥ ሰውነቱ እንደ ዘይትም ወደ አጥንቱ ዘለቀች መራገም እንደ ውሃና እንደ ዘይት እንደ ውሃ ወደ ውስጥ ሰውነቱ እንደ ዘይት ወደ አጥንቱ ወረደች ገላውን እንደሚሸፍንበት ልብስ ዘወትር እንደሚታጠቀው መቀነት ትሆነው እሺ እግዚአብሔር ለሚወነጅሉኝ ሰዎች በነፍሴም ላይ ክፋት ለሚናገሩ የሚከፍላቸው ይኸው ይሁን እግዚአብሔር ለሚወነጅሉኝ በነፍሴም ላይ ክፋት ለሚናገሩ የሚከፍላቸው ይሄ ይሁን አለ መዝሙረኛው አሁን አንተ ይሄን መዝሙር እኔ አጣፍኩት አጣጣው ይቀመጥልህ ايه مزمور نو من علبات ببغنا يتزمر مزمور بامارقني بلا بزمرك بتاف ايه مزمور نو لمندنو ايهن يتناغربت داويت ستل سوياو بركاتن صاحون ارغمان مرطوالنا ودوالنا بقوسلم غزي اسكموت اسادوتالنا يا يوددو نغير ياغنيو እንደ ውሃ ወደ ሰውነቱ ይግባ እንደ ዘይት እስካጥንቱ ድረስ ይዝለቃል ሰውን በዘመኔ መርገም አልፈልግም ሰውን በዘመኔ መክሰስ አልፈልግም ለዛውም የደከመን ያቃተውን የሆነ ቀን ሸብረክ ብሎ የተሰበረን ያ ወለም ያለውን ሰው ላሳድደው ለነከው አልፈልግም እኔ እግዚአብሔር ቃል ነው የሚመራኝ የእግዚአብሔር ቃል ነው የሚመራኝ እስከሚቀጥለው ጄኔሬሽን ድረስ መታሰቢያ ይኖራል እንዳይኖረው መታሰቢያ ወዳጆቼ ክስ በዘመናችሁ አማራጭ እንዳታረጉ ቀድሜ ነገርኳችሁ ሚዛናዊ ክርስቲያኖች እንደሆናችሁ ስለማቅ ስለምን እንደማውራት አቃላችሁ በተለይ ከሰዎች ህይወት የናንተን ቤት ቁጥር ከመይጠራ ጉዳይ ጋር አያይዛችሁ በማንም ሰው ጉዳይ ላይ ተሳፍራችሁ ሰው ቤት መግባት የለባችሁ ቁስለኛን ሰባራን የደከመን እስከ መቃብሩ ድረስ አሳታችሁ መውጋት የለባችሁ ዳዊት የሚነሳብኝ ሰው እግዚአብሔር የሚከፍለው ይሄ ይሆናል አሁን ፊት ለፊት የትኛውም ሰው አይነግረህም እንጂ በቤት ተንበርክኮ ይሄን ነው ከክስ ህይወት እጃችሁን ንጹህ ልባችሁን ንጹህ አድርጉ እግዚአብሔር በሚሰራበት ዘመን ገንዘብ መሆን ከፈለጋችሁ ከተከሰሳችሁ ጸልዩ ራሳችሁ መርምሩ በየለቱ እድገትን አማራጫችሁ አድርጉ ከሚከሳችሁ አካል ጋር በፍጥነት ለመፍታት ጥረት አድርጉ በመጨረሻ ምክንያታዊነት ያለው አስተሳሰብ ያዙ ይሄ በምትከሰሱ ጊዜ የህይወት ስንቅ ይሆናችሁ መዝሙር 109 ደግሞ በዘመናችሁ ከሳሽ እንዳትሆኑ የህይወት ስንቅ ይሆናችሁ ባራቢው ድቅ ለጌታው ቢቆም ለጌታው እንደሚል መጽሐፍ ባለቤቱ መጥቶ የሚጠይቅ ያለበትን እስኪጠይቅ ድረስ እናንተ ክስን አማራጫችሁ ማድረግ የለባችሁ እህታችሁ በቆሰለሽ ጊዜ በደከመሽ ጊዜ ወንድማችሁ በቆሰለ ጊዜ በደከመ ጊዜ እንዳታረቁት ሩቅ ትሄዳላችሁ ልክ ትሆናላችሁ ዚያላችሁ ብዙዎቻችሁ ወጣቶች ናችሁ ጊዜያችሁን በማይሆን ፌርማታ ማባከን የለባችሁ ከሰፈር
ጭቅጭቅ ሰፈር ፍርድ ሰፈር ነውር የሆነ ሰፈር እናንተ እዛ ሰፈር አትገኙ ማንንም አታሳድዱም እናንተ